ታዲያስ አዲስ በመከታተል ለምትገኙት ታዲያስ አዲስ የለተ ሐሙስ ፕሮግራማችን ነው። እስከ 10 ሰዓት ድረስ አብራችሁን ሁኑ። የተለያዩ ነገሮችን ይዘላችኋል። ስፖንሰሮቻችንን ተዝናኑ በታዲያስ አዲስ ይያሏችሁ ነው። ምናልባት ቀድመ መግቢያችን ላይ እናስተዋውቀው በነበረው በከቦርና ጋር በተያዘው ጉዳይ እንደው ከካካዩ መረጃ ማግኘት ምን ይችላልበት ነገር ለማመቻቸት ሞክረናልና ስልክ ደወልንላቸው አባታሉ። አዎ ስልክ ደወልንላቸው አባታሉ። አቶ ሁቃ ይባላሉ። ጤና ይስጥልኝ። ሰላም እንዴት አሉ? ሰላም ነኝ እግዚአብሔር ይመስገን። እናንተ ደህና ናችሁ? ደህና ነን ይመስገን። እስቲ ቅድሚያ አድማጮቻችንን በደንብ እንዲያውቁት ራስዎን አስተዋውቀው እንጀምር። እሺ አመሰግናለሁ ስለተሰጠኝ እድል። እኔ አቶ ሁቃ ገርሴ ይባላለሁ። በቦረና ነው የተወለድኩትም እዛም ያደኩት። እስከ ሃይ ስኩልም የተማርኩት እዛ ነው። ከዛ በሃይ ስኩል በቡሾፍቱ ወይም ደብረ ዘይት ኤቫንጀሊካል ኮሌጅ የሚባል ትምህርት ቤት ነው የተማርኩት እና በውጭም ተምራለሁ በቼክ ሪፐብሊክ ያኔ ቼኮስሎቫኪያ ነው የሚባለው። እዛም 6 ዓመት ተምሬ ማስትሬት ይዤ ወደ ሀገሬ ተመልሼ በተለያየ መስክ ሀገሬ ሲያገለግል ነው ያለሁት። አሁን ግን ወደ ግል ስራ ተመልሼ ለዛም ለህዝባችን ይጠቅማል ብዬ በትምህርት መስክ ለማገልገል ትምህርት ቤት ከፍቼ እያስተማርኩ ነው። እዛው ቦረና ነው ያሉት? ቦረና ላይ ነው ያለው። ስለዚህ አሁን ደግሞ ሳሞኑን እየሰማን ያለ ነው እንግዲህ ክፉን ያርቀልን ነው የሚባለው ክፉ ዜና እየመጣ ነው ከዛ አካባቢ እና እስቲ እንደው እዛው ካለ ከዛው ከነዋሪው ብንሰማው ይሻላል ብለን እኮ ነው። አዎ ጥሩ ነው። እንግዲህ መጠየቅ የምትፈልጉትን መስክ እናንተ ትጠይቃለህ። እስቲ አይ ያለውን ሁኔታ እንግዲህ ማህበራዊ ሚዲያዎችም ላይ ምንም ላይ እንከታተላለን እና እንደው ከዚህ ከድርቁ ጋር ያለው ሁኔታ እንደው ጀነራሊ ምን ይመስላል እስቲ እርሶ እዛው አካባቢ ስለሆኑ የእርሶን እንትን ይንገሩ። እንግዲህ የድርቁን ሁኔታ ስንመለከት ድሮም በብዙ አመት ልጅነት አንዳንዴ አልፎ አልፎ ድርቅ እንደሚኖር ይነገር ነበረ። ነገር ግን በቦረና በገዳ ሲስተም ነው የሚታወቀው። በእያንዳንዱ ገዳ 8 ዓመት ነው። ከጎባቡሌ የሚባል አባ ገዳ ዘመን ጀምሮ እስካሁን ወደ 7 አባ ገዳዎች አሉ። በእነዚህ አመታት ውስጥ ወደ 56 ዓመት ድርቅ የትኛውም አባ ገዳ እድሜ ውስጥ ያልመጣበት ጊዜ የለም። እና አሁን ያለው ድርቅ ግን ከዚህ በፊት ከነበሩት የድርቅ አይነቶች እጅግ የተለየ ነው። እና በተከታታይ አሁን 2 የክረምት ወቅቶች ዝናብ አልዘነበም ማለት ይቻላል። እንደገና ደግሞ እዚህ ሀጋያ ነው የሚሉት በልግ እንደማለት ነው። እና ወደ 5 ሊሆን ነው። እና ወደ 3ኛ የክረምት ዝናብ ማጣት ነው የምንሄደው። አሁን የምንነገረው የአየር ሁኔታም ስንከታተል እንደምንነገረው አስፈሪ የአየር ለውጥ እንዳለና በአፍሪካ ቀንድ ከፍተኛ የድርቅ ችግር እንደሚመጣም እየተነበዩ ነው። ከዚህ አንጻር ስናይ ካለፉት የድርቅ ጊዜያት ሁሉ እጅግ የበዛና እጅግም ህዝቡንና ህዝቡ ያለውን ሀብትና ንብረት የጎዳ ነው። ቦረና እንደሚታወቀው በከብት እርባታ ነው የሚተዳደረው። ኢኮኖሚካሊ ዋና የጀርባ አጥንት ነው ብለን የምንወስደው በኢኮኖሚም በኩል እንስሳትን ነው። ለመሸጥም ወደ ገንዘብ ለውጦ የሚጠቀምበት ወተትና ስጋን የሚጠቀምበት እንስሳትን ነውና በዚህ እርባታ ላይ እንዲህ ተጎድቶ አይታወቅም። እንደ በመንግስት ጥናት መሰረት እስካሁን ከ22 ቢሊየን ብር በላይ የሚገመት ያውም በአነስተኛ ዋጋ ተተምኖ ነው። በ800 ብር ቢታሰብ ያንን የሚያክል
ገንዘብ ያልቃል ማን ነው ሀብት ወድሟል ማለት ነው እና ሀብቱ ማለት እንስሳቱ እንዲህ አልቆ አይታወቅም ይሄ እጅግ የረዘመና እጅግ የከፋ ድርቅ ነው እና ሞረናም እንዲህ ተጎድቶም አይታወቅም አሁን እርሶ እንዳሉን የሁለት የክረምት ወቅቶች ላይ ዝናብ አላየም ቦረና አካባቢና ሌሎች መወሰድ የነበረባቸው እርምጃዎች የተወሰዱ ነበሩ ወይ ምክንያቱም እንደው በርግጥ አጠቃላይ ይሄ ተፈጥሮ ላይ ነው ዲፔንድ አድርገን ያለ ነው አይደለ ሁላችንም ግን ደግሞ እንዲህ አይነት የሜትሮሎጂ ግምቶች ከነበሩ እንደው መሄድ ያለብን ነገር የተከደበት ነገር ነበር ወይ እርሶ ያዩት የታዘቡት እኔ እንግዲህ የታዘብኩት አሁን ብቻ ሳይሆን እንግዲህ ያኔ ጎባቡሌ ጋዳ ብዬ ስናገር እኔም ተወልጄ ራሴን የማውቅ ሰው ነኝ እና በነዚህ የድርቅ ግዛት ሁሉ የተለመደ አንድ ነገር አለ ይሄው ምንድነው ድርቁ ይመጣል ተብሎ ቅድመ ዝግጅት አይደረግም እንስሳት ካለቁ በኋላ ወደ ሰው ነፍስ ነገሩ ሲሸጋገር ከዛ ጩኸትና እርዳታም ይባላል ቅድመ ዝግጅት በነዚህ አርብቶ አደር አካባቢ ቀድሞ መደረግና አየር ትንበያን እየተከታተሉ በመንግስትም በህዝብም በኩል መደረግ የሚገባ ዝግጅት ሁሉ ጊዜ አይደረግም እና ከዚህ የተነሳ ይህ ድርቅ በጣም በመርዘሙና በመክፋቱ የበለጠ ህዝቡን ሊጎዳ ይችላል እና የበለጠ እንስሳቱ አልቋል። በአሁኑ ወቅት እየተደረገ ያለ ነገር አለ እየተደረገ ያለ የእርዳታ እንቅስቃሴ ወይ ደግሞ ይህን ነገር እንደው ገዛ ለማድረግ በተለያዩ አካላት የሚደረጉ ነገሮች አሉ አሁን አሉ እንግዲህ በቂ ባይሆንም አሉ ለምሳሌ አምናም ያለፈው አመትም ብንወስድ በሀገር ውስጥም ከሀገር ውጭም ብዙ መረባረብ ነበር ለምሳሌ ከኦሮሚያ ከደቡብ ህዝቦች እንዲሁም ደግሞ ከአማራ ከተለያዩ አካባቢ ብዙ እርዳታዎች ህዝብ ራሱ በዘመኑ እያወጣ ያለውን ነገር እየሰበሰበ ሲያመጣ ነበር ያ ነገር በዛ ወቅት ለነበረው ድርቅና ሁኔታ እጅግ ኮንትሪቢዩሽን አድርጎ የብዙ ሰው ህይወት አቆይቷል ይሄ ለመጀመሪያ ጊዜ ነው በቦረና እንግዲህ እንዲህ የአገር ውስጥ ድጋፍ ሲደረግ ትልቅ ነገር ነው እኔ በጣም አፕሪሼት ያደረኩት አንዱ እሱ ነው ሰው ለወገኑ እንደዛ በመራራት በራሱ አነሳሽነት ተንቀሳቅሶ መረዳዳት እጅግ ደስ የሚል ነው እሱ አንድ እንደ አንድ ትልቅ ነጥብ ነው ያየሁት በሌላ በኩል ከዚህ በፊት ይደረግ የነበረው በመንግስትም በኩል ድርቁ ከአቅም በላይ ካልሆነ መንግስት ይረዳል እንደገና ድርቁ ከአቅም በላይ ከሆነ ደግሞ ያውጃል ያን ጊዜ ደግሞ በውጭ ያሉት ኃይላት መንግስት እስከፈቀደ ድረስ በደንብ ገብቶ ይረዱ ነበር ይሄ በጣም የዘገየ ነው ብዬ ነው ያየሁት ለምን እንደሆነ ባላውቅም ምክንያቱም ይሄ ህዝብ ሁሉ እንደዚህ ሀብቱና ንብረቱ ሲወድም ለሀገር የሚገባውም ገቢ ሁሉ እንደወደመ ነው ለቦረና ብቻ አይደለም ያ እንስሳት እኮ በሀገር በአለም ደረጃ የሚሸጥ የውጭ ምንዛሪን የሚያስገኝ የሀገሪቷ ሀብት ነው እና ከዚህ አንጻር ሰዎች ለምን ብዙ ማየት እንደማይፈልጉ አይገባኝም እና በእኔ ግምት በዚህ በኩል ትንሽ እንትን አለ ምንድን ነው ቀድሞ ነግቶ ነገሮችን በንቃት መከታተል እና መፈጸም ላይ ችግር አለ ይሄ ነገር ባለመገለጡ ነገሮች ሁሉ በዝግታ ስለተመለከትን ወይም በቀላሉ እንወጣለን በሚል ሲደረግ እንግዲህ በአገር አቀፍ ደረጃም ደግሞ አገሪቷን የገጠመው ችግር አለ እርግጥ ኢኮኖሚካሊ ችግር አለ ጦርነቱ እንደምታዩት ነው የጦርነት የሚበላ ሀብት እንግዲህ ሀብት አይደለም አገሪቷ ያላትን ነገር ሁሉ አማጦ የሚወስድ ሰውን ነፍስ ጭምር የሚያጠፋ ነው ከዚህም አንጻር አገሪቷ ካለችበት መከራ አንጻር
ይሄ ነገር መታየት አለበት ብዬ ነው መገመተው እንደ አንድ ኢትዮጵያ ዜጋ። አሃ ስለዚህ አሁን እንግዲህ ድጋፉም ያስፈልጋውም እንደው ማህበረሰቡም እንዲያውቀው ብለን ነው እኛም ሶ በየግልም የሚንቀሳቀሱ አካላት ድጋፍ ማድረግ ያለባቸው ይመስተናል አሁን ካለው አቶ ሁቃም ከገለጹልን አንጻር ማለት ነው። እንደው ሰዓት ገደበን እንጂ በደንብ ብናወራውት ደስ ይለን ነበር። በሚቀጥሉት ቀናትም እንደዚሁ የተደዋወልን መረጃ የምንቀያየር ይሆናል። አቶ ሁቃ ስለሰጡን ጊዜዎት እጅግ አድርገን እናመሰግናለን። በጣም አመሰግናለሁ። እንግዲህ እናንተም እየጮኻችሁ በየአምና እንደተደረገ ህዝብ ብንቀሳቀስና የራሱን የቻለውን ያህል እጁን ብዘረጋ ይሄ የሰውን ነፍስ ማቆየት ይቻላል፣ እንስሳቱ አልቀዋልና። እናመሰግናለን። መልካም ቀን ይሁንላት። እሺ፣ ተባረኩ። እንግዲህ እንደሰማነው ነው ያለው ሁኔታ ማህበራዊ ሚዲያዎች ላይ እንደዚህ ነገሮች ላይ በጣም ብዙ አንደኛ ቦታው ጋር ካሉ ሰዎች ትክክለኛውን መረጃ የማግኘት ነገር ነው። አንዳንድ ጊዜ እንደዚህ አይነት ነገሮችም ሲፈጠሩ ጉዳዩ ወደ አልተገባ ነገር ስለሚሄድ ምንሽ መረጃው ትክክለኛ ካልሆነ አግባብ ካልሆነ አንዳንድ ጊዜ የሚፈጠሩ ችግሮችን ለሌላ ፐርፐዝ ማጠቃለያ አዎ ስለሚታይ እዛ ላይ እንደው ገለጽ ያለ ነገር እንዲሆን በሚል ነው። እናንተ ማሳቦቻችሁን ልትሰጡን ትችላላችሁ። ማሳቦቻችሁን